ሰላም ሰላም፣ እንዴት ናችሁ? ሆስቴክ ነኝ፣ ተመልሼ መጥቻለሁ። ዛሬ ደግሞ ስለ ሁለቱ መንትያ ስልኮች አንዳንድ ነገር እላችኋለሁ። ሁለቱ መንትያ ስልኮች ሳምሰንግ ጋላክሲ A51 እና ሳምሰንግ ጋላክሲ A71 የሚባሉት ናቸው። ኦልሞስት ፊዚካሊ አይታችሁ መለየት እስከማትችሉ ድረስ ተመሳሳይነት አላቸው። እንደምናያቸው ሁለታቸውም ተመሳሳይ የሆነ የካሜራ ሞጁል አቀማመጥ፣ ቮሊዩም ኬይ፣ አፕ ኤንድ ዳውን፣ ፓወር ኦፍ ናኦ ማድረጊያ፣ ኦልሞስት እነህ ምንም አይነት ልዩነት የላቸውም። በስተግራ በኩል ስናዞሮ ደግሞ ሁለታቸውም ተመሳሳይ የሆነ የሲም ካርድ እና የሚሞሪ ካርድ መያዣ አላቸው። ከታች በኩል ስናይ ደግሞ ሁለታቸውም 3.5 ሚሊሜትር ጃክ፣ ተመሳሳይ የሆነ ዩኤስቢ ታይፕ ሲ፣ ተመሳሳይ የሆነ ስፒከር ነው ማይክሮፎንን ይጠቀማሉ። ደግሞ ምንድነው ባትሪ ስታንዳርዳቸውን ስናይ A51 የምንለው 4000 ሚሊ አምፔር ፐር ሃወር ስቶሬጅ ካፓሲቲ ያለው ባትሪ ሲኖረው 15 ዋት ፋስት ቻርጀር አለው ማለት ነው። A71 ደግሞ 4500 ሚሊ አምፔር ፐር ሃወር ባትሪ ስቶሬጅ ሲኖረው 25 ዋት ፋስት ቻርጅ አለው ማለት ነው። ፊንገር ፕሪንታቸው ሁለታቸውም ስክሪን ላይ ነው። ነገር ግን ልክ ባለፈው እንደነገርኳችሁ እንደ ሁዋዌ P30 ፕሮ ፋስት አይደለም ወይም ፈጣን አይደለም። ምክንያቱም እነ ሚድ ሬንጅ ስልኮች ስለሆኑ ማለት ነው። ሚድ ሬንጅ ማለት በበጀት በኩል መጠነኛ ያልተወደዱ ስልኮች ስለሆኑ ማለት ነው። ስፒዳቸውን ስናይ ሁለታቸውም ስልኮች ያው የተለያየ ራም ስላላቸው ምክንያቱም ራሙ A71 የምንለው 8GB ስለሆነ ይሄኛው ደግሞ 4GB ወይም 6GB ስለሆነ አለው ፍጥነታቸው እኩል አይመጣም። ምክንያቱም ራሙ ዲፔንድ ስለሚሆን ማለት ነው። ስለዚህ A71 ከA51 የተሻለ ፍጥነት ይኖረዋል ማለት ነው። ቀጥለን የምናየው ደግሞ A51 ለየት የሚያደርገው ነገር ምንድን ነው? A51 6.5 ኢንች ዲስፕላይ ሲኖረው 6GB ራም፣ 128GB ደግሞ ስቶሬጅ፣ እስከ 512GB ሜሞሪ ካርድ መውሰድ የሚችል ፖርት አለው ማለት ነው። አንድሮይድ ቨርዥን 10 ያለው ሲሆን A71 የምንለው ደግሞ 6.7 ኢንች ዲስፕላይ ያለው 8GB ራም ያለው 128GB ስቶሬጅ ያለው እንዲሁም እስከ 512GB ስቶሬጅ ኤክስፓንደብል ነው ማለት ነው። እንዲሁም አንድሮይድ ቨርዥን 10 አለው። ሌላኛው የምናየው ምንድነው የካሜራ ልዩነታቸውን ነው። እንደምታዩት ስክሪኑ ላይ A71 የሚባለው ስልክ 5 ሜጋፒክስል የሆነ ድብስ ካሜራ፣ 64 ሜጋፒክስል የሆነ ሜን ካሜራ፣ 12 ሜጋፒክስል አልትራውድ ካሜራ እና 5 ሜጋፒክስል ማክሮ ካሜራ ሲኖረው A51 የምናየው ደግሞ ምንም አይነት ልዩነት የላቸውም። ሜን ካሜራ ላይ A51 48 ሜጋፒክስል ነው፣ A71 ደግሞ 64 ሜጋፒክስል ነው። ፎቶ ካሜራቸው ጥራታቸው A71 የተሻለ ነው። በቪዲዮ ላይ ደግሞ ተመልከቱት፣ ቪዲዮ ምን እንደሚመስል እዩትና እናንተ የራሳችሁን ኮመንት ታደርጋላችሁ። ሌላኛው አንድ ጥያቄ ያለች፣ ጥያቄዋ ምንድን ነው? ከሚከተሉት ከምታያቸው ስልክ ማንኛዋ A51 ናት፣ ማንኛዋ ደግሞ A71 ናት? ኮመንት አድርጉልኝ ከታች። ሰብስክራይብና ላይክ ማድረጋችሁ እንዳትረሱ። የደወል ምልክቷንም ተጫኑ። የምለቃቸው አዳዲስ ኢንፎርሜሽን እናንተ ጋር እንደርሱ